አንድ አምላክ በሚሆን በአቦል መንፈስ ቅዱስ ስም ሰላም ላችኋለሁ የተወደዳችሁ እግዚአብሔር ልጆች ዲቆያችሁ ለምችል አምላክ ሞተው ሞት እንደላርጎ የተነሳው ወደ ሰማይ ወደ አርያም ያረገው አባቱ ቀኛል ወራጎኛል ይመጣል ይወስደን የሚመጣው ንጉሳችን ኢየሱስ ክርስቶስ ሁላችሁን ይባርካችሁ እግዚአብሔር ልጆች ዛሬ የምንካፈለው ስለ ልከኝነት ነው እግዚአብሔር ልጆች በፍቅር ግንኙነታችሁ ውስጥ ሴቶችም ሆነ ወንዶች እስከተጋቡ ድረስ ባለው ግንኙነታችሁ ልከኞች መሆን አለባችሁ ልከኝነት ማለት ምን ማለት ነው ፍቅር አንዳንድ ጊዜ ሚዛን ያስታል ልከኝነትን ያበላሻል ሰው ሲያፈቅርና ሲሰክር ስሜቱ አንድ አይነት ነው ሚዛኑን መጠበቅ ያቀተዋል አይታችሁ ከሆነ መንገድ ላይ ብዙ የጠጣ ሰው እንዴት እንደሚራመድ አንዳንድ ጊዜም እንደው ጉርጓዱ ሜዳ እየመሰለው ሲወድቅ ታዩታላችሁ የፍቅር ግንኙነትም እውቀትና ጥበብ ከጎደለው እንደዚህ አይነት ነው ያሰክራል በቃ ሁሉን ነገር ግልጽ ጣርቆ መናገር አንደኛው ልካልባነት ነው ስትዋደዱ ራሳችሁ በስብናችሁ እግዚአብሔር ያስቀምጣላችሁ መዝገብ አለ ውስጣችሁ መዝገብ አላችሁ እሱ ብቻ የሚያቀው መዝገብ ማንንም የማያቀው መዝገብ ምስጢር አላችሁ ደግሞ በጋራ ቤተሰብ ብቻ የሚያቀው ምስጢር ደግሞ አላችሁ በጋራ ደግሞ መታቆት የጋራ ምስጢርም ይኖራችኋል ግን በተለይ በመዝገቡ ላይ ተቀመጠውን እግዚአብሔር ብቻ ላይው የሚገባው ሊችለው የሚችለው እሱ ብቻ ሊችለው የሚገባው ነገር ተሸክማችሁ ምንም እንደማይመጣ አስባችሁ ዝርግፍ አጋችሁ የምትናገሩ አፍቃሪዎች ምን ችግር አለ ወደዋለሁ ይወደኛል ብላችሁ የምትሉት ግን በጣም በሚያሳዝን ሁኔታ አሁን የሚሰማችሁ ፍቅር መስከኑ መርጋቱ ወደ ቦታ መመለሱ እንደማይቀር ስለምነግራችሁ ነው ማዝ ነው ምክንያቱም ይቀየራል ፍቅር የሚባለው ስሜት ጊዜያዊ ስሜት ነው በዋናነት አብራችሁ በመትኖሩ ጊዜ ስትተዋወቁ ስትግባቡ ጉለታችሁን ችግሮቻችሁን ስንፍናችሁን መታየት ስትጀምሩ አሁን ከነፍ ያላችሁለት እንደው በሳምንት አንዴ በሳምንት ሶስቴ የምታገኛት ልጅ ሁሌ ስታገኛት ተረጋጋለ ብቻ ወደ መረጋጋት ተመጣን እንደሰው ማሰብ ደሞ ተጀምራል ተጠላት አለ ያልኩ አይደለም ወይም ተጠያዋልሽ ያልኩሽ አይደለም ግን መረጋጋት ይመጣል ያኔ እንዳታፍሩ አሁን ስሜታዊ ከመሆን ራሳችሁን ሰብስቡ እንደው ሁሉ ነገራችሁን የቱጋ ድክመታችሁ የቱጋ ሙላታችሁ እንደሆነ አትናገሩ ድንገታውን ብትጣሉስ አይበለውና ብትጋጩስ ድክመትሽን ካሳየሽው በዛ ድክመትሽ ያጠቃሻል ማለት ነው ወንድሜ ወንድ ልጅ እንደመሆነ መጣ ገደብ ይኖር ስታፈቅር የራስ ይሆነ ደግሞ ገደብ ይኖር የራስ ይሆነ ዋሻ ይኖር የራስ ይሆነ ሚስጥራዊ ቤቶች ይኖር ሁሉ ነገር አትዘርግፍ ምክንያቱም አንድ ቀን ሁሉ ነገር ከተናገርክ ካሳያት በኋላ በዛ ነገር ብታጠምድህስ ብትጎዳህስ ብታሳፍርህስ የተዋደደ ሰው ደግሞ ሲጣላ በደንብ ነው የሚጨካከነው እና አሁን ይሄን የምናገረው ሳትጋቡ በፍቅር ህይወት ላላችሁ ወጣቶች ነው የምናገረው በጣም የሚፋቀሩ ሰዎች ድንብድም ሲጎዳዱ እርስ በርሳቸው ሲገዳደሉ አላያችሁ አንቺ ከኔ ውጭ ሌላ ህይወት አይኖርሽም ብሎ ሲያጠፋት አሲድ ሲደፋባት አላያችሁ እሷም ስትጎዳ ስታስለቀሰው ስታሳብደው አይታችሁ አታውቁም ስለዚህ እንደዚህ ከሆነ ልክ ያለው ኑሮ ያስፈልጋል ማለት መናገር ያለባችሁ ነገር ብቻ ተናገሩ እህቶቼ የምትወዱት ሰው ጋር ሁሉ ነገር አትናገሩ ቤተሰቦቻችሁ አካባቢ በባል የማይገባችሁ ነገሮች አትበሉ ማለት የሚገባችሁን የቤተሰቦቻችሁን ሚስጥር ጠብቁ የራሳችሁን የግል ሚስጥሮቻችሁን ጠብቁ ሁሉ ነገር ተናግራችሁት ግን ነገሩ ከተበላሸ በኋላ ማስተካከል ይከብዳችሁ ይችላል ወንዶችም እንደዚህ አይነት ጸባይ ያላቸው ወንዶች በሴቶች እንደሚናቁ ማወቅ አለባቸው ሴቶች በወንዶች ጉዳይ ላይ ልባቸው ስቅል እንዲል ይፈልጋሉ የሆነ ማያውቁት ነገር እንዳለ እንዲሰማቸው ይፈልጋሉ በቀላሉ ሁሉ ነገር በቀላሉ የሚያገኙት ሲሆን ደስ ያላቸው ሴቶች መስክሮች የተሆናላችሁ
ሁሉ ነገር እንዳለች ለምሳሌ ስራ አለ ከዛ አብረን ብንሆን ደስ ይለኝ ነበር በትልህ ወይ በቃ እሺ ስራው ይቀርና አብረን እንሆናለን ለታት ስለዚህ ይሄን ምትሎ ለፍቅር ነው አይደል ግን እሷ እንደዛ በማለት በውስጧ ትንቀሃለች አንተ እኮ ለሷ ብለህ ነው የተቀመጥከው ግን አላማ አቋም ያለ ሰው አይደለህም ወንዳ ወንድነት አቋም እንደሚጎድልህ ይስማታል ማለት ስለዚህ አንተ ስትቀመጥ ስራን አታከብርህም ነገር ግን ስራ አለኝ አስተካክዬ ሰዓት አስተካክለ እንድቀናኛለን በለ ብትሄድ ግን ይሁን ነገር ቀረ ማለት ነው አንተ ጋር ያን ነገር ሴቶች ይወዱታል ሚስጥርም ልክ እንደዚህ ነው ይሁን ነገርህን ማቆስ ነገር ቢነው ጥሩ ነው ማይጠቅማቸው ነገር ከሆነ ያ አንተ ያስከብርሃል እንጂ አያስንቀህ ያንዳንዱ አንድ ጥይት ነገር ግን ስታወራ በቃ ሙሉ ለሙሉ በዛች በመትወዳት ልጅ እጅ ላይ እንደወደክ እንድትሰማት ታደርጋታለህ ብዙ ጊዜ በርቀት ወንዶች እንደ አይነት ባህሪ ያላቸው ግን ያላቸው ደግሞ ወንዶች የሉም በያላምን አሉ ብዙ አሉና ነገርን ሰብሰብ አርጎ መጥኖ ማድረግ አስተስ ከእግዚአብሔር ተማሩ እስቲ እግዚአብሔር የኛ አምላክ አይደል እኛ መንበር እግዚአብሔር አይደለም እስቲ እዩት ሁሉ ነገር ነግሮናል ለምሳሌ ወንጌል ላይ የሰው ልጅ መቼ እንደሚመጣ የሚመጣበትን ቀን አንዳች እንኳን የሰማይ መላእክት እንኳን ያቆም አይደለም ያለ ከመላእክትና ከኛ ለምድ ነው የሰወረው የሰው ልጅም እንኳን ቢሆን አያቅም እኛም አናቅም መላእክትም አያቁም ለምን እግዚአብሔር እንደ እግዚአብሔርነቱ የራሱ ምስጢር አለው ማለት ነው በሰማይ ላይ እንደተፈለገ ተከፍቶ የሚዘጋ ቤት አይደለም እግዚአብሔር ያለው ማንንም በማይቀርበው ብርሃን ይኖራል ነው የሚለው ለምንድን ነው ማንንም በማይቀርበው ብርሃን ውስጥ የሚኖረው እግዚአብሔር ስለሆነ ነው ማንንም የሚቀርበው ቢሆን እግዚአብሔር ክብሩ እንደ እግዚአብሔርነቱ መጣል አይሆን ይችላል እግዚአብሔርም የራሱ ምስጢር አለው መኖሪያውን የሰወረ ነው አንዳንድ ቅዶቹን የሰወረ ነው የሚነግረን ነገር አለ ደግሞ የማይነግረንም ነገር ደግሞ አለ እኛም ልክ እንደዚህ እግዚአብሔር እንማራ ከአባታችን እንማራለን እና የሚሸሽጉት ነገር ቢኖር ያ ማለት ደግሞ የተጋነነ ድብቅ መሆንም በጣም አስቀያሚ ሰው ያደርጋል በፍቅር ግንኙነት ውስጥ ለምሳሌ ዛሬ የበላችሁት ነገር ብታወሩ ማታ ስለበላችሁት ነገር ብታወሩ ችግር የለው አደገኛም አይደለም ያ ስለያንዳንዱ ዲቴል ሐሳብ ማውራት ግን አደገኛ ነው ለሐሳብሽ ለምሳሌ ስለ ሐሳብሽ ከሱ ጋር ማውራት ስለ ሐሳብህ ከሱ ጋር ማውራት ምክንያቱም ሐሳብ 60 ሺህ ኮ ነው የሚባለው 60 ሺህ ሐሳብ ነው የምናስበው በቀን ውስጥ የተለያየ ነው የተለያየ ነገር ያሰብነ እንደሆነ ማውራት አንዳንዴ ልክ ያልሆነ ሐሳብ እናስባለና እሱን ሐሳብ ማውራት ለራስ ለሰው ብቻ ለራስም ጭምር ያስፈልግ ማይጨበጡ ጉዳዮችን ይያወሩ ክፉ ያስመስላል ተንኮለኛ ያስመስላል ቀን ጠባቂ አጥቂ ያስመስላል ምናስበው ሁሉ ስንናገር የሰወርናቸው ነገሮች ለምሳሌ ለነሳህ አባት መናገር የሚገባንን ጉዳይ ወስደን ለፍቅረኛ ምን እናገራለ? እና በድላለች አንዲት ሴት በድላለችው ነገር አጥፍታለች ጥፋቷ ቀጥታ ፍቅረኛው ሊያስቀየም ይችላል ቀጥታ ወስደ ያንን ነገር እውነተኛ ነኝ ብላ ሄዳ በትነግረውና ቢልያዩ ምትነው ጠቅሙ ያንን ወስደ ለነሳህ አባቷ ነገራ ታርማ ተመከራ እግዚአብሔር ይቅርታ ጠይቃ ዳግመኛ ለማጥፋት ቃል ገብታ ህይወቷ ማስተካከል ሲገባ ታመጣና ይሄን አድርጊያለሁ ወይም ያመጣና ይሄን አድርጊያለሁ ወይም ይሄን ፍጥሬያለሁ ይላል ከዛ በኋላ ያ ግንኙነት ተሳት ይነድበታል ተከሻ መለካት አለበት ሁሉ ውስጣችንን ስናወጣ ማን ነው ምናገረውን የውስጤን የልቤን ምስጢር ሊሸከም የሚችል ነው ማለት ያስፈልጋል የነሳባት ምሽከመው ፍቅረኛ ላይ ሸከም ይችላል ፍቅረኛ ደግሞ የሚሸከመው ምስጢር ሌላው ሰው ላይሸከመው ይችላል እንደ ተከሻውና እንደ ልኩ እንደ መጠኑ በደንብ ለክቶ መኖርን በለማመድ ያስፈልጋል ብዙ ለተባራችበት ተስፋ አደርጋለሁ እግዚአብሔር ይባርካችሁ ቀሳሽና ይባርካለም ላይ ሰላም በስማብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን
ፍርዳችሁ በክርስቶስ በሰማይ አስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ ጸጋውን ያብዛ።